ሰይፉ በኤቢኤስ የስንብት የዜማ ግብዣ ላይ ተገናኝተናል። 2014 እንዴት ነው በዓላት ሲመጡ በዓላችንን ከሚያደምቁን ዘፈኖች መካከል የታደሰ መከተ እንኳን አደረሰ ዛሬ ሊጋበዝ ነው። እንዴት ነው ታዲያ ታደሰ? ታዲያ እንዴት ነው? ሰላም ነው? እግዚአብሔር ይመስገን። ያው በፊት በታደሰ አለሙ ነበር በዓላት የሚደምቁት፣ አሁን ደግሞ በታደሰ መከተ አይደለም። ያጋጣሚ ነገር ነው ወይስ እንዴት ነው? ሰሙ ነው ታደሰ፣ እንደገና ደግሞ የባህል ዘፈን በዚህ ላይ ተቀራራቢ ድምጽ፣ እንዴት እንዲህ ሊሆን ቻለ? እንግዲህ ያው ከእግዚአብሔር የመጣ ነው ብለው ነው እንግዲህ ሌላ ነገር ያለ። ስለዚህ ሁለት አልበሞች አሉ አይደል እስካሁን? አዎ። የብሔር ብሔር ዘፈኖችን በመጫወት ትታወቃለህ? አዎ። የብሔር ብሔር ስንት ቋንቋዎችን ትናገራለህ? በመናገር ደረጃ አንድ፣ በመስፈን ደረጃ በመዝመን ደረጃ እንግዲህ አሁን ወደ 18 ደርሼ ያለው። ይሄ ራሱ የተለየ ስጦታ ነው። በ18 ዘፈን የሚናገረው አንድ ቋንቋ ቢሆንም እያጠና ስለሆነ ይሄ ራሱን የቻለ ተሰጥኦ ነው እና ታዴ እናደንቃለን። አመሰግናለሁ። ቅኝት እንዴት ነው? ሰላም ነው? በዓል አሪፍ ነው? ስለዚህ አንዳንዶች ታደሰ በጣም ኮፒ ከማድረጉ የተነሳ ታደሰ አለሙን የልጆቹ መጠን ራሱ ልክ እንደ ታደሰ አለሙ ነው የሚባለው። እውነት ነው? ስንት ልጆች አሉ? ሰፊዬ ገራ እንግዲያው ስንት ሰው ዳርክ እስካሁን? ብዙ ነው እስካሁን አላውቅም። እንግዲህ ያው እና ብዙ ሰው ስትድር አንተ ያገባህ መሰለህ? ለምንድን ነው የማታገባው ለማለት ነው? ላስሸማቀቀ ሳይሆን ሀሳብ አለ አሁን? ያው የሰው ልጅ እስከሆንክ ድረስ ያው ታስባለህ። እንግዲህ ደግሞ እግዚአብሔር የፈቀደ ቀን ይሆናል ብዬ አስባለሁ። የ2014 እቅድ ምንድን ነው? የ2014 ያው በብዛት ወደ ስራው ነው የማደለው እያለሁ። ከዛ በተረፈ እንግዲህ እንዳልከው ደግሞ አሁን ያው ታስባለህ፣ ታያለህ፣ ትመርጣለህ። ስለዚህ በ2014 ታዴ የማግባት እቅድ አለው ማለት ነው። እና በእርግጠኝነት ሰርግህ ላይ እንኳን አደረሰን ትላለህ ብዬ አስባለሁ። አዎ፣ ለዛች ቀን እንኳን አደረሰ ልል ይችላል። በድጋሚ እንግዲህ ለመላው ኢትዮጵያውያን እንኳን አደረሳችሁ ብለናል። ታደሰ መከተ ተወዳጅ የሆነ ስራውን ከቅኝት ባንድ ጋር ያቀርበዋል። እንኳን አደረሰን የዜማው ግብዣ ነው። በድጋሚ መልካም አዲስ ዓመት። አውዳመት ሲመጣ በጣም በሩባንጃው በቀጤማ ጉዝጓዝ የበጉ የዶረው የህፃናቱ ደስታ ጎህ እየቀደደ እንደ ጠዋት ጀንበር ጸዳሉን ተላብሶ በደስታ በፍቅር አውዳመት ሲመጣ እጅጉን ደስ ይላል። ሲጠጣ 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 እንኳን አደረሰን አብሮ አደረሰን እንኳን አደረሰን አብሮ አደረሰን እንኳን አደረሰን አብሮ አደረሰን እንኳን አደረሰን አብሮ አደረሰን ከቁጥር ሳያጎል አብሮ አደረሰን እንዲህ ተሰባስበን አብሮ አደረሰን ማዕዱ ተባርኮ አብሮ አደረሰን እየተቋደስን አብሮ አደረሰን ጎረምሳው ዘንጦ አብሮ አደረሰን ሴቷም ተሽቀርቅራ አብሮ አደረሰን እኔ ብስኝ ብስ አብሮ አደረሰን ከሚወዱ ጋራ አብሮ አደረሰን እንኳን አደረሰን አብሮ እንኳን አደረሰን አብሮ አደረሰን እንኳን አደረሰን አብሮ አደረሰን እንኳን አደረሰን አብሮ አደረሰን
አውራ ደረሰ አውራ ደረሰ ከቁጥር ሳይጎል አውራ ደረሰ እንዴት ተሰባስበል አውራ ደረሰ ማዱ ተባርኮ አውራ ደረሰ እየተቋደሰ አውራ ደረሰ ፍርምሳው ዘንቶ አውራ ደረሰ ሲጣም ተሽከርከራ አውራ ደረሰ አንየውስ አንየውስ አውራ ደረሰ ከሚወዱ ጋር አውራ ደረሰ እንኳን አደረሰ አውራ ደረሰ እንኳን አደረሰ አውራ ደረሰ እንኳን አደረሰ አና ደረሰን ምየም ተነሽ አባም ተበራታ ለዚህ አድርሶናል ፈጠረን ጌታ አና ደረሰን አና ደረሰን አና ደረሰን አና ደረሰን አና ደረሰን አና ደረሰን መልካም አዲስ አመት ቅኝት ባንድ Let's go.